የተባበሩ መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽፈት ቤት በትግራይ ክልል የሚደረገው ሰብአዊ ድጋፍ አቅርቦት በተቀላጠፈ ሁኔታ እየተካሄደ መሆኑን አስታወቀ። አባይ ማልማትና የህዳሴ ግድቡ ማጠናቀቅ ለነገው ትውልድ ከመስራት በላይ የኢትዮጵያን ሉዓላዊነት ማረጋገጥ ጭምር ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። የተባበሩ መንግስታት ድርጅት ኢትዮጵያን ጨምሮ በአምስት አገራት ለተጠለሉ ደቡብ ሱዳናውያን ድጋፍ ለማቅረብ 1.2 ቢሊዮን ዶላር ያስፈልጋል አለ። የሩሲያው ፕሬዝዳንት ቭላድሚር ፑቲን በ2020 የአሜሪካ ፕሬዝዳንታዊ ምርጫ ዶናልድ ትራምፕ እንዲያሸንፉ ድጋፍ ሲያደርጉ እንደነበረ የአሜሪካ የመረጃ ኃላፊዎች አስታወቁ። ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ከፕራይም ሚዲያ ወደ እናንተ የሚደርሰው ዜና ፕራይም ነው። በእለቱ ዜና ፕራይም ከሀገር ውስጥ ከውጭ እንዲሁም ደግሞ የስፖርት የአየር ትንበያና የቢዝነስ ዘገባዎችን አካተን ከእናንተ ጋር ቆይታ እናደርጋለን። ዘላለም ልሁ ዜናውን እየመራው ከመላው የስቱዲዮና የስርጭት ክፍል ባለሙያዎች ጋር በመሆን አብሬ ቆይታ አደርጋለሁ። የዓለም የምግብ ፕሮግራም በትግራይ ክልል ምግብ ለሚያስፈልጋቸው ዜጎች ድጋፍ እያቀረበ መሆኑን ገለጸ። ከዚህ ቀደም በክልሉ ያደረገ የነበረውን የምግብ ድጋፍ ለማድረግ ለ770,000 ሰዎች ምግብ ነክ ድጋፍ ለማድረግ የያዘውን እቅድም በትናንትናው ዕለት ይፋ መጀመሩ ተገልጿል። በዚህም በትናንትናው ዕለት ለ18,000 የእደጋ ሐሙስ ነዋሪዎች የምግብ ድጋፍ ማድረጉን አስታውቋል። ድጋፉ ሩዝ፣ በቆሎና የአትክልት ዘይትን ያካተተ መሆኑንም ገልጿል። የዓለም ምግብ ፕሮግራም በትግራይ ክልል ከተካሄደው የህግ ማስከበርና የህልውና ዘመቻ ጋር በተያያዘ ለችግር ለተጋለጡ ዜጎች ድጋፍ ሲያደርግ መቆየቱም ይታወሳል። ተቋሙም የድጋፉን ተደራሽነት ለማጠናከርና ለማሳደግ እንደሚሰራ መግለጹም ይታወሳል። የተባበሩ መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት በትግራይ ክልል የሚደረገው ሰብአዊ ድጋፍ አቅርቦት በተቀላጠፈ ሁኔታ እየተካሄደ መሆኑን አስታወቀ። ጽህፈት ቤቱ በክልሉ እየተደረገ ያለውን ሰብአዊ ድጋፍ አቅርቦት በተመለከተ ባወጣው መግለጫ በክልሉ ዓለም አቀፍ ተቋማት ሰብአዊ ድጋፍ እያደረጉ መሆኑንም አስታውቋል። ከዚህ ጋር ተያይዘውም እስካሁን በተባበሩ መንግስታት ድርጅት ስር በሚተዳደሩ ተቋማት የሚሰሩ 240 አባላት በክልሉ እየተንቀሳቀሰ መሆኑንም ጠቁሟል። ከዚህ ጋር ተያይዞ እስካሁን በተባበሩ መንግስታት ድርጅት ስር በሚተዳደሩ ተቋማት የሚሰሩ 240 አባላት በክልሉ እየተንቀሳቀሱ መሆኑን ጠቅሷል። ከዚህ ባለፈም ከሌሎች ተቋማትና ድርጅቶች የተውጣጡ ከ1000 በላይ የድጋፍ ሰጪ አባላት በክልሉ ድጋፍ እያደረጉ ስለመሆኑም ገልጿል። እስካሁን 900,000 ለሚሆኑ ሰዎች ምግብና ምግብ ነክ ያልሆኑ ሰብአዊ ድጋፍ ተደርጓልም ነው ያለው። ከተደረገው ድጋፍ ባሻገር ግን በክልሉ ሙሉ ምላሽ ለመስጠት ተጨማሪ 400 ሚሊዮን ዶላር ያስፈልጋልም ብሏል። የኤፍቢሲ ነው ዘገባው። አባይን ማልማትና የህዳሴ ግድቡን ማጠናቀቅ ለነገው ትውልድ ከመስራት በላይ የኢትዮጵያን ሉዓላዊነት ማረጋገጥ ጭምር ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። የህዳሴ ግድብ 10ኛ ዓመትን በማስመልከት በውሃ መስኖና ኢነርጂ አስተባባሪነት በግድቡ ድርድር ላይ የተሳተፉ ከከፍተኛ ትምህርት ተቋማት የተውጣጡ ምሁራን እንዲሁም ከፍተኛ የሥራ ኃላፊዎች የተገኙበት ሲምፖዚየም በተካሄደበት ወቅት ነው አቶ ደመቀ መኮንን ይህን ያሉት። በሲምፖዚየሙ የህዳሴው ግድብ አጠቃላይ ግንባታ 79% እንደደረሰ የውሃ የመስኖና ኢነርጂ ሚኒስትሩ ኢንጂነር ዶክተር ስለሺ በቀለ ተናግረዋል። በቀጣዩ ክረምት ቀጠሮ የተያዘለት ሁለተኛው ዙር የውሃ ሙሊት በምንም አይነት መልኩ እንደማይራዘምና ለዚያም የሚያበቃ አሰራርና ምክንያት እንደሌለ ዶክተር ስለሺ አክለውም ተናግረዋል። ሲምፖዚየሙ የግድቡን አጠቃላይ ሁኔታ እንዲሁም የሶስትዮሽ ድርድሩ የደረሰበትን ደረጃ ለመግለጽ እና ግብዓት ለማሰባሰብ ብሎም የግድቡን 10ኛ ዓመት ለመዘከር የተዘጋጀ ነውም ተብሏል። ዘገባው የኢብኮ ነው። አዲሱ ስርዓተ ትምህርት ወቅቱን ታሳቢ ባደረገ መልኩ እየተዘጋጀ እንደሚገኝ ትምህርት ሚኒስቴር አስታወቀ።
አዲሱን የአጠቃላይ ትምህርት ስርዓት ትምህርት ለማሻሻልና የመጨረሻ ቅርጽ አስይዞ ወደ ተግባር ለማስገባት አውደ ጥናት ያካሄደ እንደሚገኝም ሚኒስቴሩ ገልጿል። መድረኩ ቀደም ሲል የተሰባሰቡ ግብአቶችን መሰረት ባደረገ መልኩ ያዲሱ ያጠቃላይ ትምህርት ስርዓት ትምህርት ለማሻሻልና የመጨረሻ ቅርጽ አስይዞ ወደ ተግባር ለማስገባት ያለመነውም ተብሏል። ማሻሻያው ባለፉት ጊዜያት ከቅድመ አንደኛ ደረጃ እስከ 12ኛ ክፍል የነበሩትን የስርዓተ ትምህርት ችግሮችን ሊቀርፍ በሚያስችል መልኩ የተዘጋጀ መሆኑም ተገልጿል። የስርዓተ ትምህርቱ ዝግጅት የይዘት ፍሰቱ ተፈላጊ የመማር ብቃት መለኪያና ሰነዶች በሀገር ውስጥና በዓለም አቀፍ ያሉ የብቃት ማረጋገጫ ተቋማት ተሞክሮችን በመውሰድ የተገመገመ መሆኑም ተጠቁሟል። አዲሱ ስርዓተ ትምህርት ማሻሻያ የግብዓት ማሰባሰቢያ መድረክ ከተጠናቀቀ በኋላ ለትግበራ ወደ ክልሎች እንደሚላክ ከትምህርት ሚኒስቴር ያገኘነው መረጃም ያመለክታል። የኦሮሞ ነጻነት ግንባር ለኦሮሞ ህዝብ ድምጽ ለመሆን በዘንድሮ ብሔራዊ ምርጫ ላይ የሚሳተፍበት እድል ካለ ፈቃደኛ መሆኑን ገለጸ። የግንባሩ ሊቀመንበር ጃል አራርሶ ቢቂላ ዛሬ በሰጡት መግለጫ እንደከዚህ በፊቱ ከመርጫ መውጣቱ አዋጣንም ብለዋል። ዱጋሳ ፉፋ ተጨማሪ አለው። የኦሮሞ ነጻነት ግንባር ኦነግ ዛሬ በግንባሩ ወቅታዊ አቋም ላይ መግለጫ ሰጥቷል። በመግለጫው ግንባሩ ለኦሮሞ ህዝብ ድምጽ ለመሆን በዘንድሮ ብሔራዊ ምርጫ ላይ የሚሳተፍበት እድል ካለ ፈቃደኛ መሆኑን ገልጿል። የግንባሩ ሊቀመንበር ጃል አራርሶ ቢቂላ ዛሬ በጽፈት ቤታቸው በሰጡት መግለጫ እንደከዚህ ቀደሙ ከምርጫ መውጣቱ አያዋጣንም ብለዋል። ምርጫ ቦርድና ሁኔታዎች ከፈቀዱልን ተጣበንም ቢሆን በዚህ ምርጫ ላይ ለመሳተፍ ወደ ኋላ የሚመለሰን የለም። አንድም ሁለት ሰው ድምጽ ካገኘን እንገባለን። ጥቂቱን ወስደን ወደ ሰፊው እናድጋለን። ስለዚህ ይህ አቋማችን ነው። ከናፍኩ ነጀና ከኝ የኦሮሞ ነጻነት ግንባር ኦነግ ውጫዊና ውስጣዊ ችግሮችን ለመፍታትም ጠንክሮ እንደሚሰራ ጃላል አርሶ ገልጿል። ለዚህም በግንባሩ ላይ ያሉትን ችግሮች ለመፍታት ከዓላማው ሳይዘነፍ ይታገላል፣ እየታገለም ነው ብሏል። ጀልቀበ ጋፈብ እየተነሰን ረክኒ ጎሰፈደ የሆኑ ሙደት መጀመሪያ በሰላማዊ መንገድ ለመታገል ወደዚህ ሀገር ስንመጣ የፈለገ ችግር ቢያጋጥምን በሰላማዊ መንገድ ከመታገል የሚያግደን ነገር የለም ብለን ነበር። ከሀጫሉ ሁንዴሳ ሞት ጋር ተያይዞ አመራርና አባሎቻችን መታሰርና ጽሕፈት ቤታችን መዘጋትን ተከትሎ ይህ ድርጊት መቆም እንዳለበት ስንጠይቅ ነበር። የታሰረም እንዲፈታ፣ በፍርድ ቤት የታዘዘውም እንዲለቀቁ ጠይቀን ያልወጡ አሉ። በዚህ ላይ መንግስትን እያስታወስን በተደጋጋሚ እየጠየቅን ነው። ተስፋ አንቆርጥም። ሰሌለ ከኑ ገለክፉ የሮሮ ዴቪነ ገጋፈቻ ቱር ሱናመለ በኩመጅረ ሞቱማ አመለ ጋፊሰን ንመያተቺብ ናመለ ዴቪነን መጋፈን ኦፕሰን ፍጠን። የኦሮሞ ነጻነት ግንባር ኦነግ ተቀዳሚ ምክትል ሊቀመንበር አቶ ቀጀላ መርዳሳ በበኩላቸው የኦሮሞ ህዝብና የግንባሩ የቀድሞ አባላትም ሆኑ ሌሎች ትግሉን ለማሳካት ጥረት እንዲያደርጉ ጠይቀዋል። ዛሬ የኦሮሞ ህዝብ ከፖለቲካ ችግር በተጨማሪ በደህንነትና በሰላም እጦት የተጎዳ ይገኛል። ስርዓተ አልበኝነትና ህገወጥነት እንዲሁም በተለያዩ ቦታዎች እየተካሄዱ ያሉ ግድያዎች ተወግደው ሰላምና መረጋጋት እንዲሰፍን ጠንክረን እንታገላለን። በመሆኑም የኦሮሞ ህዝብ ፍላጎት የሚያሳካው በሰላማዊና ህጋዊ መንገድ መታገል መሆኑን ሁላችንም ተገንዝበን ሰላማዊ ትግሉን እንድናጠናክር መልእክታችንን እናስተላልፋለን። የኦሮሞ ነጻነት ግንባር ኦነግ ውስጣዊ ችግሩን በምርጫ ቦርድ በተሰጠው ውሳኔ መሰረት ለመፍታት ሰሞኑን ባካሄደው ጠቅላላ ጉባኤ አዳዲስ አመራሮችን መሾሙ በግንባሩ መግለጫ ላይ ተነስተዋል። የኦሮሞ ህዝብም ሆነ የትግል አጋሮች ይህንን ተቀብሎ የትግሉን ዓላማ ግብ እንዲያደርሱም ተጠይቋል። ድርጅታችን በአመራር አባላቱ መካከል በተፈጠረው አለመግባባት ምክንያት በተከሰተው የአመራር ክፍተትና የድርጅቱ መዋቅር መሽመድመዱን በማየት አባቶች ወንድሞቻችንና ልጆቻችን የተሰውለትን ዓላማ ለማስቀጠል አዲስ የምክር ቤት አባላትን በነጻ ፍትሐዊና ዲሞክራሲያዊ መንገድ መርጠናል። በመሆኑም የድርጅቱ ደጋፊዎች አባላትና ሰፊው የኦሮሞ ህዝብ የተመረጠውን አመራር በመቀበል ከጎኑ እንድትቆሙና ድርጅታችንን እንድናጠናክር ጥሪያችንን እናስተላልፋለን። የኦሮሞ ነጻነት ግንባር ኦነግ የቀድሞ ሊቀመንበር ዳውድ ኢብሳን ከስልጣን በማንሳት ምክትላቸው የነበሩት አራርሶ ቢቂላን ሊቀመንበር አድርጎ መሾሙ ይታወሳል።
ተመልሰን መጥተናል። ፕራይም ዲናችን እንደቀጠለ ነው። አሁን ደግሞ ከውጭ ወራገኝናቸው መረጃዎችን እንሽጋግራለን። በቅርሚያም አህጉር አፍሪካ የተባበሩት መንግስታት ድርጅት ኢትዮጵያን ጨምሮ በአምስት ሀገራት ለተጠለሉ ደቡብ ሱዳናውያን ድጋፍ ለማድረግ 1.2 ቢሊዮን ዶላር ያስፈልጋል አለ። የደቡብ ሱዳን የእርስ በርስ ጦርነት ሚሊዮኖችን ለስደት መዳረጉ የሚታወቅ ሲሆን ከ2 ሚሊዮን በላይ ደቡብ ሱዳናውያን በኢትዮጵያ፣ ዲሞክራቲክ ኮንጎ፣ ዩጋንዳ፣ ኬንያና ሱዳን ተጠልለው እንደሚገኙም የተባበሩት መንግስታት ድርጅት ገልጿል። ታዲያ ድርጅቱ አሁን ላይ እንዳስታወቀው በአምስት ጎረቤት ሀገራት ተጠልለው ለሚገኙ ደቡብ ሱዳናውያን ሰብአዊ እርዳታ ለመስጠት 1.2 ቢሊዮን ዶላር እንደሚያስፈልግም ነው ያስታወቀው። ወቅቱ የኮሮና ቫይረስና የአንበጣ መንጋ የተከሰተበት ወቅት በመሆኑ ለስደተኞቹ የሚያስፈልገውን ድጋፍ እንዳሻቀበ የገለጸው ድርጅቱ አገራት ድጋፍ እንዲያደርጉ ጥሪውንም አቅርቧል። ዘገባው የሲጂቲኤን ነው። የሩሲያው ፕሬዝዳንት ቭላድሚር ፑቲን በ2020 የአሜሪካ ፕሬዝዳንታዊ ምርጫ ዶናልድ ትራምፕ እንዲያሸንፉ ድጋፍ ሲያደርጉ እንደነበር የአሜሪካ የመረጃ ኃላፊዎች አስታወቁ። ሩሲያ በ2020 የአሜሪካ ፕሬዝዳንታዊ ምርጫ አሸናፊ በሆኑት ጆ ባይደን ላይ አሳሳችና ያልተረጋገጡ ክሶች ስታሰራጭ እንደነበረ ነው የአሜሪካ መንግስት ሪፖርት ያመለከተው። ባለ 15 ገጽ ሪፖርት ሩሲያና ኢራን በምርጫ ላይ ተጽዕኖ ማሳደር የሚያስችል ስራ ሲያከናውኑ ነበር ሲል አመላክቷል። ከሩሲያ መንግስት ጋር ግንኙነት ያላቸው ግለሰቦች ፕሬዝዳንታዊ ምርጫው ከመካሄዱ በፊት በጆ ባይደን ላይ ያልተረጋገጡ ክሶች ሲያቀርቡ እንደነበርም፣ ምርጫውን ለማጣጣል ዘመቻዎችን ሲያካሂዱ እንደነበርም ተመላክቷል። በሌላ በኩል ኢራን ከሩሲያ በተቃራኒ በተለያዩ መንገዶች የዶናልድ ትራምፕን ተጽዕኖ ለመቀነስ የተለያዩ ዘመቻዎችን ስታካሄድ እንደነበረም ሪፖርቱ ማመላከቱን ቢቢሲ ዘግቦታል። የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ የሪፐብሊካን ፓርቲ ደጋፊዎች ክትባት እንዲወስዱ ጥሪ አደረጉ። ትራምፕ በቴሌቪዥን ቀርበው ባደረጉት ቃለ ምልልስ ክትባቱ አስተማማኝና ጥሩ እንደሆነም ተናግረዋል። በርካታ የትራምፕ ደጋፊዎች የኮሮና መኖርን የማያምኑና ክትባቱም ሌላ ዓላማ አለው ብለው የሚያስቡ እንደሆነ ሲገለጽ ቆይቷል። ከዚህ ባለፈ ትራምፕ ለበሽታው ተገቢውን እውቅና ሳይሰጡ የቆዩ መሆናቸው የሚታወስ ነው። ከዚህ የተነሳ ትራምፕ በክትባት ዙሪያ የሚሰጡት ምክር በሚሊዮን የሚቆጠሩ ሰዎችን አስተሳሰብ የሚቀይር ይሆናል ተብሎም ይታመናል። የአሜሪካ የተላላፊ በሽታዎችና አለርጂ ከፍተኛ ባለሙያ የሆኑት ዶክተር አንቶኒዮ ፋውቺ ትራምፕ ደጋፊዎቻቸውን እንዲያግባቡ መጠይቃቸው ይታወሳል። ዶናልድ ትራምፕ ከፎክስ ኒውስ ጋር በነበራቸው ቃለ ምልልስ ክትባቱን ለብዙ ሰዎች እንዲወስዱት አበረታታለሁ፣ ለብዙ ደጋፊዎችም በግልጽ የምለው ይህንኑ ነው ብለዋል። በአዲስ አበባ አትሌቲክስ ፌዴሬሽን ሻምፒዮን የጥሎ ማለፍ ውድድር በአዲስ አበባ ስቴዲየም እየተካሄደ ነው። ውድድሩ በ100 ሜትር፣ 200 ሜትር፣ 400 ሜትር ርቀቶች እየተካሄደ ሲሆን በመሰናክል ሩጫ፣ ዱላ ቅብብሎችና ምድር ዝላይ እየተካሄደ ነውም ተብሏል። በዚህ ዓመታዊ ውድድር አሸናፊዎች ለሚቀጥለው ዲቪዚዮን ውድድር ተሳታፊም ይሆናሉ። አቶ ተሾመ በቀለ የአዲስ አበባ አትሌቲክስ ፌዴሬሽን ቴክኒክ ኮሚቴ አባል ውድድሩ በሁለቱም ጾታ እየተካሄደ መሆኑን በመግለጽ አሳታፊ ነውም ብለዋል። በዚህ ሻምፒዮና ላይ 7 የአንደኛ ዲቪዚዮን እና የተቀሩት ደግሞ የሁለተኛ ዲቪዚዮን ናቸው። በጠቅላላው ግን 24 ክለቦች የሚሳተፉበት ውድድር ነው። ውድድሩ ያው በአንደኛ ዲቪዚዮን እና በሁለተኛ ዲቪዚዮን ስለሚካሄድ የአንደኛ ዲቪዚዮን ለብቻቸው በወንድ በሴት በአጠቃላይ ዋንጫ አላቸው። የሁለተኛ ዲቪዚዮንም በወንድ በሴት እንደገና የአጠቃላይ ዋንጫ ይሰጣቸዋል። በተጨማሪ ደግሞ የስነ ስርዓትና የሽብርቅ ዋንጫ በሁሉም ውስጥ አንዱ ክለብ ጎላ ብሎ የሚወጣው ክለብ የሽብርቅ ዋንጫ ይወስዳል። ያን መስፈርቶች ውድድሩ ከመጀመሩ በፊት ለሁሉም ክለቦች ተሰጥተዋል፣ ገለጻም ተደርጎላቸዋል። በሞሃ የለስላሳ ምርቶች ኩባንያ ስፖንሰር አድራጊነት ለ38ኛ ጊዜ የሚደረገው ይህ ውድድር የአንደኛና ሁለተኛ ዲቪዚዮን ተወዳዳሪዎችን ያሳትፋል። ተሳታፊ አትሌቶችም ውድድሩ ሁሉንም ያቀፈ በመሆኑ ጠንካራ ተፎካካሪ ለመሆን ጠቃሚ ነውም ብለዋል። ያው ይሄ ውድድር መካሄዱ ያው ጥሩ ተተኪ እንዲፈራ ያደርጋል። ውድድሩን ያው ጥሩ ሰዓት ከሮጥክ ክለቦችን ለማግኘት ወይም ያው ዓለም ሻምፒዮን ኦሎምፒክ አለ ምን ይመለ መሞከር ራሲ ምን ላይ እንዳለሽ ለማወቅ ይረዳል ማለት ነው። ደራርቱ ደስታ እንደዘገበችው ተወዳዳሪዎቹ በውድድሩ ጥሩ ግብዓት እንደሚያገኙ ለፕራይም ሚዲያም ተናግረዋል። ውድድሩ ባሳለፍነው እሁድ የተጀመረ ሲሆን
በሚመጣው ቅዳሜ እንደሚጠናቀቅም ከመርሃ ግብሩ ለመረዳት ተችሏል። ክብራትና ክብራን ተመልካቾቻችን ከፕራይም ሚዲያ ወደናንተ ሲደርስ የነበረው ዜና ፕራይማችን ይህን ይመስላል። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ከቀሪ የፕራይም ሚዲያ ዝግጅቶች ጋር መልካም ቆይታ። ዘላለምሉ ከመላው ስቱዲዮ ነይ ስርጭት ክፍል ባለሙያዎች ጋር በመሆን ዜናውን ስመራ ቆየሁ። ጤና ይስጥልኝ።